የተፈጠረ እንደ እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም። ገና ቀብር ስነ ስርዓታችን ራስ ማን ቆሞ መቅበር እንደሚችል እግዚአብሔር ይፍታው። ለምን የደረሰም ሐዘን እጅግ በጣም ከባድ መሪር ሐዘን ነው። መለመን የማይችሉ መማፀን የማይችሉ ራበይ ማለት የማይችሉ ልጆች ናቸው። ነገር የሚገብደኛል። ምን ያላቀም እኔ እንደዚህ አይነት ነው ጭካኔ ያች ይባላል። ምን ያላቀም ምን ብቻ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻት።